ያደረግኩኝ እናንተ አናግረዋለሁ። ምን ታሬ ምን አይ አንዳንድ ሰዎች አሉ አቅማቸውን ሳያውቁ ዝም ብለው ሰው ጋር ሰው ፊት ተሚሉና እንደዛ አይነት ሰዎች ያስቁኛል ለምን? እሺ ወደ ቀጣዩ ቪዲዮ እንሄዳለን። ይሄ ሚያልፍ እንዴት እንደሚያስጠላኝ ትኩረቱ፣ መልኩ፣ አረማመዱ ምን ማያምር መ እንዴት እንደሚዘገኝ ብትይ ያክስቴ ልጅ እኮ ነው። እስኪ እዚህ እንዴት አንዳንድ ሰዎች ሩሪያ ተቸኩል በሚሉ ግንባታ እንዴት እንደሆነ ነገሩን እስኪ። እዚህ ጋር በር አለ፣ ደረጃ መውረጃ አለ። እቺ በር ግን ምንድን ነው ጥቅሙ? ይሄ አሁን የተመረቀው ከዩኒቲ ዩኒቨርሲቲ በኢንጂነሪንግ። ምን አይነት ኢንጂነሮች ናችሁ ግን ያላችሁ? አረ ያሰብን ወገን እየሳሰብን እንጂ ይሁንስቲ ኢንጂነሮች ይመቻችሁ። ወደ ቀጣዩ ቪዲዮ እንሄዳለን። አይ እንሽዋ ክርስቲያኖ ሮላንዶ ሄዳ ዘንጠፋለች ማለት ነው። ምንድነው ውሃው? ውሃና ቧንቧ ይላል ቧንቧ ነው። ኤኒዌይስ አስተካክለና እናነባለን። እሺ ጠላ ነው በለኝ ጋት አይደለም። ይሄ ነገር ያ ጋ ብቻ ነው። እኔ ማላቆ የሆነ አመት በዓል ነገር አለ። በዚህ ምቆጥሩ ያስከፍለው ማዘሯ ይሮቱን ጠላ ወደዚህ ደቀናው ነው። ምን እሺ ነው? አረ በኢየሱስ ስም ይሄ ነገር ውሃ ለማቶች ተረተው ተው። እስቲ ኮሜንት ላይ ሳውቁ። እኛ ጋ በአመት አንዴ እንደዚህ ጠላ ይጋብዙናል። ይመቻል ወይ ጠላ ወይ ጠላ ወይ ጠላ አባብ እየቆጠረ ነው። ፈጣን ጥያቄ ነው የምጠይቀው። ውሃ ለማቶች ይሄንን ቪዲዮ አይታችሁ ታስተካክላላችሁ ብለን እናስባለን። ይመቻል። እሺ 5000 ብር ትከፍላለህ። እሺ አዲስ ጥያቄ ነው። እሺ ጠይቀው። ይኸው ብረት ያነሳል። እሺ በአንድ እጁ 27 መኪና አቆመ። እንዴት አቆመ? ዳይ በአንድ እጁ የቆሙ መኪናዎችን ያቆመ አይደለም፣ የሚሄዱ መኪናዎች ከፒያሳ አንድ ቁልቁለት ይወርድ በአንድ እጁ ለመልሰው መልስ አልቻልኩት። ትራፊክ ነው። ይህንን ያውቃሉ። እብዱሻ ከነከሶ በአፋጣኝ ቁንዶ በርበሬና ጨው ቁስሉ ላይ ቢያደርጉ እግሮ ተቃጥሎ እንደ ውሻው እንደሚያብዱ። አንቲክስ አንቲክስ። አቤት አቤት። አንዳንድ ሰዎች ግን ምንድን ነው እያሰባችሁ ያላችሁ? ተው ተው፣ አብረን ብንኖር ይሻለናል። ተው፣ ከባድ ነው። አንተ ሰውዬው አንተ አብዳሃል። አማኑኤል ረስቶ ነው እንጂ ኦልሬዲ አብዳሃል። ይመችል አማኑኤል። እሺ ነቀጣ ቪዲዮ ዲ አሁን ስላለው መንግስት ነው። አሁን ስላለው መንግስት እሱን ማለት ምን እንደምናደርግ ታውቃለህ? ሁላችንም ተሰባስበን ገጀራ፣ ቆጨራ፣ ቢላ፣ ጩቤ ይዘን ማለት ለምን በእነዚህ ቁሳቁሶች አናርስም የሚለው ነገር ነው። ገባ አይደለ? እኛ ወጣት ነና አርሰን ይሄን መንግስት ካላስደስት ነው ወደዚህ እኮ ነው እየሄድክ ነበር። ና ምንድን ነው ቀጣይ ቪዲዮ? ወይኔ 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 ወይኔ! ኦ ማይ ጋድ ኦ ማይ ጋድ! አለን እንደዚህ አይነት ሰዎች። አሁን ምንም በቃ እየተፈጠረ እንደሆነ የማናውቀው ምንም እየተፈጠረ እንደሆነ የማናውቅ ሰዎች አለን። እና ከዚህ አይነት ሰዎች ውስጥ አንዱ በኮንፊደንስ ደግሞላት ጥላት አድርጎ እየሄደ አለ። ግን ተርፏል። ወይኔ ነበር ወይኔ። አዲሱ ቅጣት ይላል። እስቲ ነው
ሰላም ነው አባ። ሰላም ይሄን ሽሮ ሜዳን ታቀለሽ እንዴ? ሽሮ ሜዳን እኔ ነኝ አስፈጨሁት። አናት ይፈጭ። ታቂ ሰው አይደለ እንደ አዳነ? አረ ባክን አዳነ አንቺ ዲኮ ላቅሻለሁ። አረ አይደለም ታብታብ አማረክ ይሁን ታብታብ አሰር አንቺ ፌስቡክ ላይ ጽፈያለሽ ጥሩ ነው ጽፎች አደንቃለሁ። ርቦና አዳነ ታቂ ሰው አይደለ እኔ መሰለ መኪና ይዘክ አና መሰከ በቃ አትለምኝ እሺ፣ ሰርተሽ ብይ። ጥሩ አይደለም ልመና። ኦኬ እሺ። አባት ጨምረልን አባክ። አንተ ታዋቂ ስፖርት ጋዜጠኛ አይደለህ? እርዳኝ እባክህን እርዳኝ። እንደ አንተ ታዋቂ ሰው አይደለህ? እንደ አረ እባክህን
አረ በማርያም አረ ጨምርልኝ አባክን 10 ብር ጨምርልኝ አንቺ እንዶ ፎቶግራፈር ምን እሺ ወንተ እሺ ታጨረጁ ካልኩሌተር ነው ታጨርታል ልጠብቅ አሉ ነው እኮ ዛሬ ተለፋ ቆሻሻ ጣላችሁ ተብሎ በየበራችን አንተተው ቆሻሻ የሚጥሉት ኮረዳ ታዘነን ብለው እየደፉብን በየበራችን መተው እንዴት እንደበተኑብን የቆሻሻ ማት አንተተው ማን ይጣለው ማን የማይታወቅ ቆሻሾች ሁሉ ነው የተበተኑት በየበሩ እንደዚህ አድርገው ነው የሄዱት ይሄ ይወረዳ እና ጽላ እየተባለ በየብሎኩ ይወጡ እንደዚህ ማቆሸሽ ይወረዳ ተዛዝ ነው ወንም ብሪኒያ ይምብሪኒያ ዲ ያስ ሸምሱ እንዴት ነህ አማኔ ሆይ ሰላም ነው ወይ እንዴት ነህ አዴ ነው ሰላም ነው ወይ አሃ ፍሬቾ ይሰራል አዲስ ነው ፍሬቾ ይሰራል ይሄው እሺ ሀዛርዱን አወራስ ሀዛርዱን ይሰራል አርገሽ ተሃል እኮ እንዴ ነው አረ ተውኝ ነው ሳር ያገራኙ ሳር ላይ ነው ላምብ ብለ ይሳሩ 5000 አረ በሳሩ 5000 ነው ሸምሹ እስቲ ጋር ደም ማን ዘፈን ነው ተደምጠው የድሮ እኮ የድሮ ሰው ነኝ የድሮ ነው ማዳምጠው አይ አዲስ መኪና ገዝቶ የድሮ ዘፈን ማዳመጣ ይችላል ነው እና የድሮ ከሄደ ደሽ አይ እኔ ቅቅላል ብላ እኛ የጁሳም ይሁን ለማታስ አቤት ቦስ እንደነገርኩ የመኪና አውቶማቲክ ትራንስሚሽን ነው መጀመሪያ ቤልት አስራለ እግሬን ፍሬን ላይ ካረከ በኋላ ፒላይ መሆኑን አረጋግጣ ቁልፍ ታስነሳለ ከዛ እጅ ፍሬን ታወርድና ነዳጅ እየሰጠ ቀጥታ ወደፊት እሺ ማታስ ተዘጋጀ ዝግጁ ቦስ እሺ በል ቀጥታ ወደፊት እንዴ እዚህ ጋር መታየት ወንድማችን የራሱን ከንግድ ባንክ ብር ዘርፎ የራሱን ቢዝነስ የጀመረ ወንድም ነው ወንድሜ ስለዘረፍክ ምን ተሰማ አራባ ቀል ይተይ እንዴ ምን ማን ነው ሌባ ነው የንግድ ባንክ ሌባ ጭራሽ ጫማ ገዝተበታል ናውረድ ምን ማለት ነው ናውረድ እንዴ ምን ማለት ነው ናውረድ ምን ማለት ነው እንዴ ቆይ በቃ ዝጋው እንዴ ዝጋው በቃ ለምን እንደሆነ እንዳይ ዝም ብለህ ቁም ሄሎ አራት ቅቅል አርጊው ዘንባባ ተገጭቷል አዎ አራት ቅቅል ማረቅ ቅቅል ነው አንተ ዘንባባ ገጭ እዛ ጋር እንደ ጭጫን ተሰልፎ ምይር ሰው ይያጥ አራቱን ብትለው የህዝብ ቁጥር ቀነስከለል ግን አንተ ዘንባባን ገጭ ለምን አማረበት ብለህ ምንድነው መኪና ፎር 3 ነው መኪና አረ ለዳናት ለዳናት ጭራሽ ለዳናው 30 ሺህ ብር ትጨምራለህ አ ለዳናው 30 ሺህ ብር ትጨምራለህ ጽር መሰለ ለቤተሰብን ማስተማር ይባላል ወንድሜ አንተ አሁን ያልዳውን አንተ አውጣ ቶሎ ብለህ ሰራሽ ድረሰኝ ቁርጥራ አንተ ሰራሽ አረ አላስኩ መስለ ሰራሽ በቃ 100 ብር ቁም ስንት ነው ያስኩ አሁን የዛሬ ገቢ 60 ብር ምን እንዶሚ ልበላበት አረ እንዶሚ ልበላበት አረ ነው ኦኬ እና ሳሪ ጥቅም ነው አህያ እንዲግጠው ነው እናንተ እንደዚህ አገሩን አሳምራለን ብለህ ዜባ ሙላጫ ሰላም ሰላም በያሽ ብሩ ሄደ እንጦጦ ብቻ 2000 ችግኝ ተክለት መጣ ሌባ ምንድነው ተቆሳተራለህ? አረ አልተቆሳተርኩም እንዴ? አላሳዝንም ቤተሰባ ተደረሪ እና እኔ ጉዳና ተደረሪ አንተ ሌባ እዚህ የቆንኩት ሶላር ቻርጅ ያርኩ ነው? አሩ እንግዲህ ቻርጅም ብላችሁ አታውቁም? ሶላር ያው ላዳ ሎን እንደጀምና ከዛሬ ፍሬንቱ አይሰራም ሙታለች አጠቃላይ ደሞ ሸበጥ አርገ ነው የምትነዱ ሸበጥ አርገ እያፈጨ ነው ክላክስ የምታረገው አይቻሉ እኮ እዛ ጋር ታበጣው አላሰርክም ትታረቁት ብለን ሌባ ምን ነው ወሬት ነው ይሄ የምትራመድበት መንገድ የሳይክል መንገድ ነው እንዴ ነው በሳይክል መንገድ የምትሄደው አራ ለልኩም ማየታችንም ይያልከኝ ነው አዎ ማየታችንም አይነ ስውር አይደለ ጭራሽ ሌላ ጣፋት በሳይክል መንገድ ሄደ ጣፋት አጣፋ ደም ባስከባሪን ደሞ አውር በለ ተሳደባለ ይሁንኮ ነው የተናገርኩት እያ ያለው ማየት ይችላልው ያያየውክ ነው ከጀርባክ እኮ ነኝ ለማንኛውም በሳይክል መንገድ ነው የሄድከው 10 ሺህ ብር ተቀጣለ አልቀጣም እግረኛ ነው ሳይክል ያዘ ሰው ነው የሚበዛው ሲጀመር የህዝብ የኑሮ ውድነት ላይ ወለ እየጨፈረበት ሳይክል ከየት አምጥቶ ነው ገዝቶ የሚነዳው ተቀጣላልኩ ተቀጣለ እሺ እግ ነው አከብራለሁ ግን በሳይክል መንገድ አልሄድኩም አይደል እንዴ ስለዚህ አልቀጣም ትከፍላለ የቤት ክራይ ደርሶብኛል ትከፍላለ ምን የቤት ክራይ አልኩኝ እንዴ አረ እኔ የቤት ክራይ አላልኩም ብርሃን ሰምቻለሁ ጆሮህን ነው እኔ ነው መታምነው ጆሮዬ እሺ በቃ የቤት ክራይ ደርሶብኛል ብርስጠኝ ስለ እግዚአብሔር መጀመሪያውንም እንደሱ ብላ ተነግረኝም እንዴ ወንድሜ ለካ ቸግሮ ነው አይደል እግዚአብሔር ይስጥልኝ ዘዛሬ ቪዲዮች እነዚህን ይመሳሰሉ ነበር
ፈታዘና እንዳላችሁባችሁ አንጠራጠርም። ላይክ ሰብስክራይብ ሼር ማድረግ እንዳትረሱ። ይመቻችሁ። ቻው።